سلام سلام ودي سايتي بيسابوش انديت ناتشو بيالاچو بيت روغزي يا سالفاچو اندونه تسفا ادرغالو زاريم بتلاي مرجاوچ ودنانت بك بيالو هاجر بيت لمتغبو انفستمنت تزغاشتوال በቅርብ ዶክተር አብይ አህመድ የትውልደ ኢትዮጵያን ዲም ኢትዮጵያን ሆናችሁ ወደ ሀገር ቤት ግቡ በሚል 1 ሚሊዮን ኢትዮጵያዊ እንዲገባ ጥሪ ማስተላለፋቸው የሚታወቅ ነው። ከዛ ጋር በተያያዘ የኢንቨስትመንት ሁኔታዎች አማራጮች ተዘጋጅተዋል ተብሏል። ከውጭ ሀገር ለምትገቡ ዝርዝር መረጃውን ነግራችኋለሁ። እኛም ደግሞ አንዳንድ ኢትዮጵያውስ በጣም አንገብጋቢ የሆኑ የኢንቨስትመንት ወይም ደግሞ ለከውጭ ለሚገቡ ለዲያስፖራዎች የሚሆኑ የኢንቨስትመንት አይነቶችንም አዘጋጅተናል ነግራችኋለን። አብራችሁኝ ነው። አዲስ ለሆናችሁ ሳይቲዩብ እንባላለን። በኢንተርናሽናል ቢዝነስ በቪዛና በተለያዩ የዓለም አቀፍ መረጃዎችን ያሰራጨን ያለን ቻናልን በየሰቡ ነው። እንደ በየሰበናችሁ እንደተለመደው ሼር ላይክ ኮሜንት ማድረግ አብራችሁ እንድትቀጥሉ ለማሳሰብ ወዳለው። እንግዲህ ዛሬ በወጣው መረጃ መሰረት ኮሚሽነሯ እንደተናገሩት በጥሪው ምክንያት ሀገር ቤት ለምትገቡ ወደ ኢትዮጵያ ለምትመጡ ዲያስፖራዎች ወደ ሀገር ቤት መምጣት ላላችሁ ኮሚሽነር ሌሊሴ እንዳለችው የኢንቨስትመንት አማራጭ የተለያዩ ሁኔታዎችን ባገናዘበ መልኩ እንግዲህ ቀርቧል ተብሏል። ይህ ኢንቨስትመንት አማራጭ የማይወበት መድረክ ነው የተዘጋጀው። የተለያዩ ኢንቨስትመንት አማራጮች ተዘጋጅተዋል። በዚህ ጉዳይ ላይ ኢትዮጵያ ቅድሚያ የምትሰጣቸው መስኮችም እንደዚሁ ተለይተው በዛ ላይም የተለያዩ ንግግሮች እንደሚደረጉና መድረኮች ላይ ውይይት እንደሚደረግ እንዲሁም ደግሞ ከውጪ ለሚመጡ ዲያስፖራዎች አማራጮች እንድትዘጋጁ ነው ማግኘት የቻልነው መረጃ የሚገልጸው ማለት ነው። እንዲሁም ለኢንቨስትመንት ለማድረግ ለምትመጡ ራሱን የቻለ የመስተናገጃ ዴስክም ተዘጋጅቷል። እናንተ መጣችሁ በቀጥታ ኢንቨስት ማድረግ ብቻ ነው። መድረኮችም ተዘጋጅተዋል፣ አማራጮችም ተዘጋጅተዋል። ሁሉም ነገር ዝግጁ ነው ተብሏል አሁን ላይ ማለት ነው ከውጪ ሀገር ለምትገቡ። እንዲሁም ደግሞ ቴክኖሎጂ ይዘው ለሚመጡ ወይንም ደግሞ ከቴክኖሎጂ ዘርፍ ላይ ለምትመጡ ወይም እዚህ መጣችሁ በቴክኖሎጂ ላይ ኢንቨስት ለማድረግ እገዛ ለማድረግ የሚችሉ እድልም እንደዚሁ ተመቻችቷል ተብሏል። እንዲሁም ደግሞ ሌሎች ያልተነኩ ኢንቨስትመንት ዘርፎችንም እንድታዩ ተዘጋጅቷል አማራጮች ተብሏል። በዚህም ጉዳይ ከውጭ ጉዳይ ሚኒስቴር እንዲሁም ከዲያስፖራ ኤጀንሲና ከተለያዩ የክልል ኢንቨስትመንት ቢሮዎች ጋር እየተሰራ ነውም ተብሏል። ምንም እንኳን ኢትዮጵያ ችግር ውስጥ ብትሆንም በበጀት አመቱ በአራት ወራት ውስጥ ብቻ ከ1 ቢሊዮን ዶላር በላይ ካፒታል ያስመዘገቡ ባለሀብቶች ኢንቨስትመንት መጀመራቸውንም ገልጿል ኮሚሽነሯ። ስለዚህ ከውጭ ሀገር የምትመጡ ኢትዮጵያውያን ትውልደ ኢትዮጵያውያን ኢንቨስትመንት አማራጭ ስለተዘጋጀ ሀገራችሁ ላይ ኢንቨስት አድርጉ ተብሏል። ቀላል አማራጮችም ተዘጋጅተዋል። በቀጥታ መጣችሁ ያለምንም ችግር የምትስተናገዱበትም ዴስክም ተዘጋጅተዋል ተብሏል። ያ ማለት ይሄን ጉዳይ ብቻ የሚመለከት አካል አለ እንደድሮ ቢሮክራሲ ውስጥ ገብታችሁ እንዳትቸገሩ በሚል በጣም ቀላል አማራጭ ተደርጎ ቀርቦላችኋል። ስለዚህ እሱን አማራጭ እንድትጠቀሙም ነው እንግዲህ የወጣው መረጃ የሚያሳየው። ስለዚህ ወደ ሀገር ቤት የምትመጡ ይሄንን መረጃ ካገኛችሁበት ከሰማችሁበት ቀን ጀምሮ ሄዳችሁ የኢንቨስትመንት ዴስክ ላይ ማግኘት የምትፈልጓቸውን መረጃዎች በሙሉ ማግኘት እንደምትችሉ ነው የምንነግራችሁ ማለት ነው። ሌላው ደግሞ ከዚህ ከኢንቨስትመንት ጋር በተገናኘ አንዳንድ መረጃዎችን እንንገራችሁ። ኢትዮጵያ ውስጥ ያሉ የኢንቨስትመንት አማራጮች አቅጣጫዎች ምን ይመስላሉ? የትኞቹ ዘርፎች ላይ ክፍተት አለ? የትኞቹ ዘርፎች ላይ ቢሰራ ምን አይነት ውጤት ሊያስገኝ ይችላል የሚለውን ከዚህ ፍትኛ ከነበረን ልምድ አንፃር እንዲሁም ደግሞ ካገኘናቸው መረጃዎች አንፃር ለይተናቸው በይበልጥ ከውጭ የመጡ ሰዎች የሚሰሩባቸው አገሪቷ ውስጥ በጣም ከፍተኛ የሆነ ክፍተት ያለበትና ለአፍሪካም የሚተርፍበት ከፍተኛ የሆነ የኢንቨስትመንት ዘርፍ የሚባሉትን ለይተናል። እንዲሁም የመንግስት ገዛም የምታገኙባቸው ምን ምንድናቸው የሚለው እንንገራችሁ። በዋነኝነት እንግዲህ በማዕድን ዘርፍ ላይ በጣም ብዙ ሰዎች እየመጡ እየገቡ ነው ያሉት። የተለያዩ አካባቢዎች ላይ ማዕድን አለ ኢትዮጵያ ውስጥ አብዛኛዎቹ ክልሎች ውስጥ የማዕድን ቦታዎች አሉና እነዚህ የማዕድን ዘርፎች ላይ በተሰማሩ በጣም አዋጭ ነው የሚሆነው። ማዕድኖቹ እዚህም ፕሮሰስ የሚደረጉ እንዲሁም ደግሞ ወደ ውጪም ለፕሮሰስ ኤክስፖርት የሚደረጉ እንደየሁኔታው አሁን ላይ በቅርብ የወጣው የማዕድን ህግ እንደሚለው ከሆነ ከዚህ በፊት የነበረውን አሻሽሎታል። ከዚህ በፊት የነበረው አብዛኛው ወደ ውጪ የሚላከው ማዕድን ፕሮሰስ መደረግ አለበት የሚል ነበረ። አሁን ላይ መጠኑን ቀንሰው የተወሰነው ብቻ እዚህ ተደርጎ ሌላኛው መሄድም እንደሚችል በቅርብ ተሻሽሏል። ድሮ ወደ ነበረው መጀመሪያ ወደ ነበረው ህግ ተመልሷል ማለት ነው። ስለዚህ ማዕድን ላይ ብትገቡ በጣም ያዋጣል በጣም ያለምን ኢኮኖሚ ከሚዘውሩ ዘርፎች ውስጥ አንድ ነው እንዲሁም ደግሞ ኢትዮጵያስ ገና አልተነካም ወርቅ ብትሉ ኦፓል የተለያዩ የከበሩ ድንጋዮች እንዲሁም ደግሞ ሌሎችም እንደ እብነ በረድ ያሉ ድንጋዮች እንደነ ፖታሽ በጣም ብዙ ከፍተኛ የሆነ ማድን ያላት ሀገር ነች ኢትዮጵያ ስለዚህ እነዚህ ማድሮች ላይ ብትሰማሩ በጣም ከፍተኛ የሆነ ውጤት ታስመዘግባላችሁ እንዲሁም ሀገሪቷ ውስጥ ከፍተኛ የሆነ የማድን አቅርቦት ወይም ደግሞ ሀገሪቷ እንዳላት ማድን መጠን ኤክስፕሎይት የተደረገ እየወጣ ስላልሆነ እናንተ ይሄንን ገብታችሁ እዚህ ላይ መሳተፍ ትችላላችሁ መስራት ትችላላችሁ ሌላው ደግሞ በኮንስትራክሽን ዘርፍ ነው ኮንስትራክሽን ላይ ሀገሪቷ ውስጥ የተወሰኑ ስራዎች የተሰሩ ቢሆንም ሀገሪቷ ካላት አቅም አንፃር በጣም በከፍተኛ ሁኔታ መስራት ይተበቀበታል በሆቴል እንኳን ካየን ኢትዮጵያ ሊኖራት የሚገባትን ያክል ሆቴል አይደለም ያላት በጣም ብዙ ሆቴል ያስፈልጋታል መርጃዎች እንደሚያሳዩት ከሆነ የቱሪዝም ሚኒስቴርም ላይ ያለው መርጃም ገብተን በእና ከፍተኛ የሆነ መሻሻል አለ በጣም ከፍተኛ የሆነ መሻሻል አለ ኢትዮጵያ ውስጥ ከሆቴል ጋር በተገናኘ ሌሎች እንዲሁም የቱሪዝም እንዲሁም የኮንስትራክሽን ዘርፎች የመኖሪያም የሚሆኑ ሪል ስቴቶችንም በእና ነገር ግን ይህ እንዳለ ሆኖ አሁንም በከፍተኛ ሁኔታ ያስፈልጋታል ኢትዮጵያ ማለት ነው በጣም ትንንሽ ሀገራት ጋር ራሱ ተነጻጽር በጣም ብዙ መስራት አለባት ስለዚህ እዚህ ላይ ብትገቡ ኮንስትራክሽን በጣም ከፋይ ድርጅት ነው በጣም የልፋታችሁንም የሚሸፍን ስለሆነ ወደዚህ ብትገቡ የሚል አማራጭ እኛ ለማሳየት ይዘን መተናል ሌላ ደግሞ አግሮ ኢንዱስትሪ ላይ ከርሻ ጋር በተገናኘ የርሻ ምርቶች ኤክስፖርት የሚደረጉ እንደና አበባ ሌሎችም እዚሁ ለሀገር ቤት አገልግሎት ለምግብነት የሚውሉ እንዲሁም ወደ ዱባይም ኤክስፖርት የሚደረጉ አሉ ወደ ሌሎች አካባቢዎችም ኤክስፖርት የሚደረጉ እንደዛም ላይ ብትሰማሩ በጣም በሩ ክፍት ነው እና አልተሰራበትም በጣም ስለዚህ ወደዛም ብትሄዱ የመንግስት ድጋፍም እንዳለ ሆኖ ከዚህ በፊት ብዙ ሰዎች እዛ ዘርፍ ላይ ያሉ በተለይ አበባ ላይ የውጭ ዜጎች እንዳሉ መረጃው አለን ስለዚህ እናንተም ብትገቡበትና ወደ ተለያዩ ዘርፎች ላይ ገብታችሁ ብትሰሩ ይበረታታል አማራጭም ነው ጥሩም ያዋጣልናለን ሌላው ትራንስፖርት ዘርፍ ላይ ነው ትራንስፖርት ላይ የአገልግሎት ላይ የተለያዩ ሀገር አቋራጭ ሀገር ውስጥ እንዲሁም ደግሞ በኤር አምቡላንስም የተለያዩ በሄሊኮፕተር ደረጃ እንዲሁም ደግሞ ቻርተር አውሮፕላን ደረጃ የሚሰሩ አሉ ኢትዮጵያ ውስጥ የተወሰኑ ብቻ ናቸው ያሉት የምስራቅ አፍሪካ ላይም በስፋት መስራት ስለሚቻል እዛ ላይም ጥናት አርጋችሁ ብትገቡበትና ብትሰሩ የሚል አማራጭ ይዘን መተናል እንዲሁም ጤና ላይ ክሊኒክ ሆስፒታል እና የተለያዩ አገልግሎቶችን መስራት ይቻላል ይሄ ማለት ምንድነው ኢትዮጵያ ለአፍሪካ ሀብ ወይም ሴንተር ሞንት ይችላልች ማከል ሞንት ይችላልች የጤና መዳረሻ ማከል ብዙ አፍሪካውያን ኢትዮጵያ ውስጥ ይመጣሉ ከዚህ በፊት የተለያዩ አገሮችን ላይም እንደዚሁም ኢትዮጵያ ውስጥ ሲሰሩ የነበሩ በጤና ላይ የነበሩ ሰዎችን ማግኝተ ማውራት ይችላል ነበር ሄልዝ ማርኬቲንግ ላይም እንደዚህ የሚሰሩ ሰዎችን ሄደን አውርተን ነበር የነገሩ መርጃ ምንድነው ኢትዮጵያ ውስጥ አሁን ላይ ብዙ ሰዎች ወደ ተለያዩ አካባቢዎች ይዳሉ ለአረቡ ሀገራት ቱርክ መዳረሻ ናት እንዲሁም ለሌሎች አካባቢዎች የራሳቸው መዳረሻዎች አሏቸው ለአፍሪካ ግን ኢትዮጵያ መሆን የሚያስችላት ቁመና ላይ ናት ከፍተኛ የሆነ የጤና ተቋማት ያስፈልጓታል እንዲሁም ደግሞ ያላት አጠቃላይ ሁኔታ ምቹ ነው አሁን ላይ የተጀመሩ ስራዎች አዲስ ስራ ቢመጣ መስረት የተጣለ ስለሆነ ጥሩ ስራዎች መስራት እንደሚቻል ነው የሚያሳየው ስለዚህ ጤናው ላይ መግባት መሳተፍ የምትችሉ መሆኑን በዚህ አጋጣሚ ለማሳየት ነው ኢትዮጵያ የአፍሪካ የጤና መዳረሻ መሆን ትችላለች ደግሞ አብዛኛው ላይ እየተሰራ ነው ያለው እዛ ላይ ብትገቡ በቀላሉ እናንተም ውጤታማ መሆን የምትችሉበት ድል ይኖራል ሌላ ደግሞ ከዘመናዊ የከብቶች እንዲሁም የስጋ የወተት ተዋጽኦ የእንስሳት ተዋጽኦ ጋር የከብት ማደለብ እንዲሁም ደግሞ እንዲሁ ከእንስሳት ጋር በተገናኘ ስራ ላይ ብትሰሩ እሱም በከፍተኛ ሁኔታ አዋጪ ነው እንዲሁም ደግሞ የእንስሳት መኖ ላይ ዘመናዊ የሆነ የመኖ አቅርቦት ላይ እዛ ላይም መሳተፍ ትችላላችሁ ከዛ ጋር በተገናኘ እንግዲህ ሀገሪቷ ውስጥም ትልቅ ፖቴንሻል አለ ለምስራቅ አፍሪካም የሚተርፍ ነው በተለይ አፍሪካ ውስጥ ከፍተኛ የሆነ የስጋ ቀንድ ከብት ባለቤት ነች ኢትዮጵያ ስለዚህ ይሄ በጣም አዋጪ ስለሚሆን እዚህም ላይ ገብታችሁ መሳተፍ መስራት ትችላላችሁ ቴክኖሎጂ ላይ በተገናኘ ደግሞ አይቲ ላይ ኢትዮጵያ ውስጥ በጣም በከፍተኛ ሁኔታ መሰራት የሚችልበት ነው ኢትዮጵያ ስንል እንግዲህ ምስራቅ አፍሪካ ላይ እንዲሁም የተለያዩ ዓለም አቀፍ ተቋማት ኢትዮጵያ ውስጥ ስላሉ አፍሪካን ለማያስ ስለሚመች ይሄን አጋጣሚ መጠቀም ያስችላል በሚል ነው ትልቅ ፖቴንሻል አለ ኢትዮጵያ ሲባል ለአፍሪካም ማሳየት ለአፍሪካም መስጠት ለአፍሪካም መስራት ይችላል ከሚለው እይታ አንፃር ነው እዛ ላይ መስራት ይችላል እንዲሁም ደግሞ ኤሌክትሮኒክ እንዲሁም ማሽነሪ የሆኑ እቃዎች ጋር ቬክል መግጣጣሚያዎችን መስራት ይችላል ኢትዮጵያ ውስጥ ገና ያልሰራበት ዘርፍ ነው መኪናውንም ከውጪ የሚገባበት ነው እናንተ አሁን ላይ መኪኖችን ማስቀባት ይችላል በተለይ ደግሞ ለሀገር ውስጥ የሚሆኑ ለስራ የሚሆኑና እንዲሁም ደግሞ አውቶሞቢል የሆኑ መኪኖች ላይ በጣም ከፍተኛ ክፍተት አለ የጭነት ሌሎቹ ላይ እንዳለ ሆኖ ማለት ነው አንገብጋቢ የሆኑት ላይ ራሱ በጣም በከፍተኛ ሁኔታ ክፍተት አለ መንግስት በዚህ ዘርፍ እንደሚያበረታታና አይዟችሁ ቀጥሉበት እንደሚል ነው የሚያሳየው የኢንቨስትመንት ባህሉ ጥሩ ነው እንዲም ደግሞ በቀጣይ ኢትዮጵያ ውስጥ የተለያዩ ስራዎችን እንደሚሰሩ ነው ያየን ያለ ነው ከኢንቨስትመንት ጋር ስለዚህ ብዙ የውጭ ዜጎች የሚሰሯቸውን ስራዎች ኢትዮጵያውያን ብትሰሯቸው ጥቅሙ ድርብ ነውና በጣም ድርብ ድል ነው ያለው ኢትዮጵያዊ ለኢትዮጵያዊ በሚለው አንደኛ ሁለተኛ ደግሞ ተመልሶ ካፒታሉ ዚው የሚዛወር ከኢትዮጵያ የማይወጣ ስለሚሆን ሰዎች ኢትዮጵያውያን ካፒታል ባገኙ ቁጥር እንደገና ኢንቨስትመንቱን ያስፋፉት ነው የሚሄዱት እንጂ ብሩን የማሻሽ ወደላ የመሄድ የመቀየር ሐሳብ ስለማይኖር ከዚህ ጋር በተገናኘ ከሌሎች የውጭ ሀገራት ኢንቨስተሮች የኢትዮጵያን በጣም ከፍተኛ ጥቅም ይኖራል ማለት በቀጣይ ደግሞ የተለያዩ የኢንቨስትመንት አማራጮችን ጥናቶችን አድርገን እኛም የተለያዩ ሐሳቦችን ይዘን እንመጣለን እናንተም የቀረበላችሁን አማራጭ አይታችሁ እንድትጠቀሙ